ሶስት አራት አምስት ብዙ ቀኗ ነው ዳኒ። አንተ እኮ የምርና ቀልድ አይታወቅም። እውነቴን ነው የምልህ። ፈልጋታ? አዎ፣ እንታፋልገኝ ነው የመጣሁት። ግን እኮ የውጭ ስልክ እየጠበቅኩ ነው። በቃ ይኸውልህ። እንዴ ዘመድ ጋር ምናምን ፈልጋቸው ነው? ምንም ዘመድ ጋር ልናገኛት አልቻልንም። ታዲያ ፖሊስ ጣቢያስ? ፖሊስ ጣቢያን ፈልገናታል። አስመዝግበን ያለ ፖሊስ ነግረናል። ታዲያ ቴ ይባል ችግር የለም ቶ በቃ ጠላቶች የለወቃቸው ሽ እበላቸዋሉ። እንዲህ ጊዜ እንባላቸዋል በእጅም በጥፍሬ ባለቃቸው። ግን እህቴ አንድ ነገር ብትሆን ማደርገውን ያውቃሉ። እንዴት መሰለ ማታም ቢሆን ነገም ከነገዳ ፈልጋለሁ። ስማ ዳን እዚሁ ቀመጣል። በቃ ደህናውን የዛነታ በናህዳ ታክሲ እንደሄደች ነው የተሰማው። ግን ታርሎን የሚነግረን ሰው እስካሁን አላገኘ። ምናልባት እናገኛለን የሚል ተስፋ ነው። ለምን የዛን ቀን የጆች ታክሲ ውስጥ የጆች እንደሄደች ታውቋል። ሁለተኛ ጓደኛ እንዳላት ብለን አስበን ነበረ። የሴት ጓደኛ እንዳላት የወንድም አለ ታዋለ። ለሴት ጓደኛዋን እስከዛሬ አገባችን ድረስ ነው ከተጣሪዎቿ አንዷ እሷ ትሆናለች ብለን አስበ አድራሿን ለማግኘት ጥረት እየተደረገ ነው ያለ በትምህርት ቤቱም በኩል። ሁለተኛ ወንድ ጓደኛ የተባለው እሷን እጅ የምታውቀው ነው የሚባለው። እንግዲህ ምናልባት ቤተሰብ አያውቀው። ስለዚህ እሱ ያለበትን አድራሻ ለማግኘትም ጥረት እየተደረገ ነው ያለ። አንድ ሰው የሚመጣ ሰው አለ እና እሱ ሙካና ሰሙን ለማግኘት እየጣር ነው ያለ ነው። በተረፈ በጊዜ ያለ መረጃ ይሄ ብቻ ነው። የተቻላቸውን ፍንጭ ነው ለማግኘት ያለ ግን አልገባኝም። እዛ የሰው ነፍስና እዚህ ጋር አስቸኳይ ጉዳዩን ለመጨረስ ይሞክራል።
ትችላለች። በእኔማ ጨክም። አንተ ልጅ ግን ተው ተው ተው፣ እንደዚህ አይነት ሰፋ ተቀባይ ጋር ተዋላል። አስፈታኝ እናትሽን አደራ ማለት ነው ልጅ በእኔ መጨክን አትቀርም። ጋነንዲ እንድንፈልጋት ነው? የት ብለን ነው እንፈልጋት? በቃ ከተማ ውስጥ ነው ያልገባሁበት ቦታ የለም። እሺ ከችግር ነው ማለት ነው። ፋብሪካውን እንዳሰርን ፈልገ ነው እንዴ? እናንተ ማሽኑን እንዳትከስ ቢያለከ ነው እዚህ ጋር። ሩንም የሚያልም ሰው ነው ይጣ። በዚህ በኩል ሰው ይሞታል። በዚህ በኩል የታገተቻው ልጅ ማግኘት ምንም መረጃ ያላገኛችሁ። ሳጅ ምን እየተሰራ ነው? ጅብራን ለማግኘት በየጣቢያው ማረግ ነው የሬሳ ፍለጋ። ምንም እሷን የሚመስል ሰው አልተገኘም። ሁለተኛ ጅቷን ይዟት ሄዶ የታክሲ ታርጋ ተገኝቷል። በሶስተኛ ጓደኛ ያለበትን ቦታ ሰዎች ስላሉን እየተከታተልን ያለ ነው። ቴክኒካል ነገሩስ? የሁሉም ሰዎች ያገዳደሉ ሁኔታ የተለያየ ነው። የከረሜላ አጣጭ ብቻ ነው የሚገርመው። የእናንተን የታርጋና የከረሜላ አጣጭ ወሬ ዘላለም ስንሰማን ነው እንዴ? አሁን ያሉን መረጃዎች አጠናክረን ለመቀጠል በትኩረት እንሰራለን። ኢንስፔክተር ያሉን ሰዎች ውስን ስላልነበሩ ጥሩ ክትትል እየተደረገ ነው ያለው። ስለዚህ በቅርብ ቀን ውስጥ የተሻለ ነገር ለማሳወቅ እንችላለን። አመሰግናለሁ።
አገኛት? አጣፋም ትገኛለች። እግዚአብሔርን በል ወለቴ ነው እንዳፈ ያርጉ እንዱላባ እየስትል በተገኘች ጥሩ ነው ምኞት። እግዚአብሔርን ጥሩ ነው ምኞት። ደስ ብሎኝ ነው ይዛም ልክ በዚህ ጋር አስቲኛት በዚህ ጋር አራጭላማ ነው። ጭላማውስ ምን ተሰራ ነው? መንገር ነው። እኔ ጭላማ ፈራለሁ ታውቃለህ። ባቀራ ፖሊሶች? አዎ። ምንም ችግር የለም። እሺ እሺ ቻው ደህና ደር። ልጅህ ተገኘች? እነዚህ ውሾች ለምን ስልኩን የማያነሱት? አንቺ ነሽ ልጅ። እቺ ልጅ ደግሞ ወደ አንድ ቦታ የዘመተ ሰው አይደለም።